ግን የትግራይን መንግስት የትግራይን ክልል በጉልበት አንበረከ ካለው ብሎ የሚሄድን ኃይል ግን ሁሉም አንደሮ ነው የሚታገሉት ላይገባቸው ይችላል አይ ነው የናሽናሊዝም እንዴት እንደሚሰራ ስለማቅ ህዋትን አጥብቀው የሚታችሁት ኃይሎች ሳይቀሩ በክልሉ ላይ በጉልበት እንሄዳለን ብሎ የፌደራልም ሆነ የሌሎች ኃይሎች የሚሞክሩ ከሆነ አንድ ሆኖ ነው የሚታገሉት ይህ ደግሞ ሀገርን ወደ በተበጥ ወደ ግጭት ወራል መልሳቸውና ከመቼም ታሪክ ለማማር ካልቻሉ የኤርትራን መሞከር ጣሊያን ከዚህ ከለቀቀ በኋላ ኤርትራ ከኢትዮጵያ ጋር በፌዴሬሽን ተቀላቅላ ነበር ሁለት የኤርትራ ቡድን ነበር ያለው ማለት ይቻላል አንዱ ቡድን ጠንካራ ያለ ግንኙነት ከኢትዮጵያ ጋር የሚፈልግ ሌላው ደግሞ የማይፈልግ በጉልበት ጨፍልቀው ወደ አንድ ክፍለ ሀገር ሲቀይሩት ማከላይ መንግስት የሚደግፈው ሳይቀር በአንድነት ለትግራይ ለኤርትራ ነጻነት ታገለ ወደቀ አሸነፈ ሀገር መሰረተ በዛ ሂደት ውስጥ በሺው በመቶ ሺዎች በሚሊዮን የሚቆጠር ህዝብ አለቀ ስለዚህ ያሁንም ቢሆን ከትግራይ ጋር የሚደረገው ግብግብ አያስፈልግም እኛ ሀገር ህዝብ አንድ ነገር ማወቅ መቻል አለበት በጉልበት አንድን ህዝብ እጅ ማሰጠት ፈጽሞቻል ስለዚህ የትግራይን ህዝብ በጉልበት እጅ ለማሰጠት መሄድ ሀገርን ለአደጋ የሚያጋልጥ ነው ከዛ ይልቅ ሁሉም ወደ ፖለቲካ መድረክ መጥቶ መደራደሩን የሚያወጣው